በሌለበት የስራት ቅጣት የተወሰነበት ተከሳሽ ከአንድ አመት ክትትል በኋላ በቁጥጥር ስር ዋለ ረዳት ሳጅን ሳምሶን ሰለሞን ዘግቦታል ረዳት ሳጅን መልካሙ ዜና ዝርዝሩን ያቀርበዋል ተከሳሹ አቤል ታዬ ይባላል በአራዳ ክፍለ ከተማ ወረዳ አምስት ገዳም ሰፈር አካባቢ አደንዛዥ እጽ ሲሸጥ ሊያዝ መቻሉን ፖሊስ አስታውቋል በክፍለ ከተማው ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን አበጀ ጥላሁን እንዳስረዱት ተከሳሽ አቤል ታየ በአንድ ጠጅ ቤት ውስጥ ካናቢስ የተባለውን አደንዛዥ እጽ ሲሸጥ በፖሊስ እጅ ከፈንጅ በቁጥጥር ስር ሊውል በወቅቱ በተከሳሽ አቤል ላይ አስፈላጊው ምርመራ ተጣርቶ ክስ የተመሰረተበት ሲሆን ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ አንደኛ ኛ ምድብ ወንጀል ችሎት በሌለበት በአምስት ዓመት ከስድስት ወር ጽኑ እስራትና በሰባት ሺ ብር የገንዘብ መቀጮ እንዲቀጣ ወስኑበታል ከተያዘ በኋላ የምርመራ መዝገቡን አጣርተን ውጤቱ እንማስመርምረን በፌዴራል ፎረንሲክ ውጤት መሰረት 1942 በላይ የሚሆን ግራም ይዞ የተገኘና ና እጽ ነው የሚል ተመርምሮ ከመጣ በኋላ የምርመራ መዝገቡን ወደ ፈጣን ችሎታ አቅርበ ነው ተጠርጣሪም በፍርድ ቤት ዋስትና ከወጣ በኋላ ሸሸ ወይም ጠፋ ክሱ መከታተል አልቻለም ማለት ነው ከአንድ አመት ከሁለት ወር በላይ ጠፍቶ የነበረ ሲሆን የተያዘ መሆኑን ነው በዚህ ገልጸው ማለት ነው ማንኛውም ሰው አደንዛዥ ጽ ይዞ መገኘትና ማዘዋወር በህግ የሚያስቀጣ መሆኑን በመረዳት ከመሰል ድርጊት መቆጠብ አለበት ያሉት መርማሪው ህብረተሰቡ ለጸጥታ ኃይል መረጃ በመስጠት በኩል ትብብሩን አጠናክሮ ሊቀጥል ይገባል ሲሉ መልእክት አስተላልፈዋል የሚዘዋወሩ አደንዛዥ በህግ የተከለከለ ወንጀለኛ መውጫ ህግ ስነስርት አምስት አምስት መሰረት ማዘዋወርም ማከፋፈልም አይቻለም ነው የሚለው በህጉ መሰረት ማለት ነው ስለዚህ እንደነዚህ አይነት ደግሞ ተከታትለን ለግንድ የሚቀርቡ ና እንዲቀጡ ጠንክረን እየሰራ ነው ማለት ነው